ልነግራችሁ ነው። እንግዲህ መቼም ሚስጥር ነው። እኔ እንደ እናት ያው ታውቃላችሁ፣ 12 ዓመታችን ነው። ዛሬ ሰርፕራይዝ ላደርጋት ነው። ዛሬ እንግዲህ ሰው ለአሜሪካ ሰው ይላል፣ እኔ ዛሬ ሰርፕራይዝ ላደርጋት ነው። ባይ እንደውም አሁን ልደውልላት ነው። ባይ ልደውልላት እናት ነይማ ደጅ ባብዬን ተቀበይኝ። ነይ አመድበት ቦታ አለ፣ አንድ ቦታ አለ ነው። ባብዬን ተቀበይኝ። አዎ መተናል። ነይ በር ላይ ነን። ተሎ በይ በር ላይ። እሺ እሺ። እንግዲህ ዛሬ አበቃ። ሰው ሁሉ ሰርፕራይዝ ሁማይ ነው ሲባል የለም እኮ እኔ ማናንሽ ሰርፕራይዝ ለምን 12 ዓመታችን ነው። አርጊያት አለቁም በምን ላርጋት እያልኩ አስብ ነበር። ዛሬ በቃ ትደንስበት፣ ይሄን አገር አማርካ ትደንስበት። ታባቱ አረጋረ ባብ ያለም ነው። ወደዚህ ነው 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 ወደዚህ ና ጌታ ያንቺ ናዲስ እናሳ እናት ነው። እስኪ ጌታ አንተ እናት እየጠበቅናት እኮ ነው። እናት እየጠበቅናት ኧረ ሄበረጥ አክባቹ ኦ ሰርፕራይዝ! በቃ ሰርፕራይዝ ነው። ሰው ሁሉ እንግዲህ ሰርፕራይዝ ሲያደርግ ነበር። ይኸውልሽ ማዘር ዴይ ምናምን ዴይ ፋዘር ዴይ ቫላንታይን ዴይ ማዘር ዴይ አላውቅልሽም። በራሴ ዴይ ይኸው ዛሬ ሰርፕራይዝ ላድርግሽው። በራሴ ዴይ ተመስገን ጌታዬ። ይሄ ነው ሰርፕራይዝ ማለት ይሄ ነው እኮ። ክፈቱ። በእጅ የሚነካል ዝም ብሎ እንትን አይደለም። ተች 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 ነው። ሰርፕራይዝ አሁን እየሳምኩ ልሳምሽ። ውሃ ይለቅ፣ ውሃ ይለቅ፣ ውሃ ይለቅ። ግን ይሄን ልጅሽ አነ ልጅሽ ግን ባብዬን ባብዬን ናሲ ናሲ ና አህመድ ከረ ናሲ ና ና ቆጭ አድርጊ። ይኸውልሽ እስኪ ልጁ ዞር ዞር ዝውር አድርጊው። እንግዲህ በይ እናትዬ፣ በይ እናትዬ፣ በይ እናትዬ፣ በይ እናትዬ፣ በይ እናትዬ። ጉደኛ ታሬው ፋዘር ዴይ ምናምን አላውቅም። በራሴ ዴይ ነው ይሄ። ቫላንታይን ዴይ ምናምን እንዲህ አላውቅም። በራሴ እኛ ግን የምናውቀው ሜዴ ናት። አይ የወዛደሮች ቀን እሷ ሜዴ ነው። እዚህ ሀገር ዴይ ብዛው ባብዬን ንጁ በላ ንጁ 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 አረ ከፈተው እስኪ ንጁ ሰይ ባብዬ በቃ ስቶፕ ሳይን ማዬ።